ጋይስ ይሄንን ማስክ ሰርታችሁ ተጠቀሙት። በጣም በተለይ ፊታችሁ በሳሙና ታጥባችሁ አመዳማና ነጫጭባ እዚህ ጋር ነጭ የሚሆንባችሁ እህቶቼ ካላችሁ ለደረቀ ቆዳ በጣም ቆንጆ ነው። መስታወት ነው የሚያስመስለው ፊታችሁን ማለት ነው። በጣም ቆዳን ያጠራል፣ ያለሰልሳል፣ ፍረሽ ያደርገዋል ፊታችሁን። በዚህ ላይ ደግሞ እስከ መቼም ከአሁን በኋላ ደጋግማችሁ ከተጠቀማችሁ ፊታችሁ በጭራሽ በሳሙና ታጥባችሁ አመድ አይሆንም ማለት ነው። ሰርታችሁ ተጠቀሙት። ቤታችሁ ውስጥ የምታገኙት ነገር ነው። በጣም ቆንጆ ለውጥ የምታገኙበት ፊታችሁ ራሱ አበባ ነው የሚመስለው በዚህ ማስክ ማለት ነው። ሰርታችሁ ሰላም። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ላይካችሁ ኮመንታችሁ አይለኝ እላለሁ። በጣም ለምታበረታቱኝ በጣም አመሰግናለሁ። በኮመንትም በቃ በውስጥም ለምታወሩኝ በጣም አመሰግናለሁ። ውድ ምርጥ ኢትዮጵያኖች ማለት ነው። ዛሬ ምርጥ የፌስ ማስክ ነው የምሰራላችሁ። ለማመን የሚከብድ ለውጥ ታገኙበታላችሁ። አንድ ጊዜ ተጠቅማችሁ ታገኙበታላችሁ ለውጥ ማለት ነው። በተለይ ፊታችንን በሳሙና ታጥበን አመድ ለሚሆንብን እህቶቼ ማለት ነው። ብዙ ጊዜ እኔ አሁን ፊቴን ታጥቤ በፊት ማለት ነው ፊቴ ተመልሶ እዚህ ጋር ነጭ ይሆንብኛል። ተመልሶ ጨው ነገር በቃ ታውቃላችሁ አይደል? ነጭ ይሆናል ታጥበን በሳሙና ማለት ነው። ለእንደዛ አይነት ደረቅ ፊትና ወዝ ለሌለው ፊት ኢቭን በመመገብ ራሱ ያንን ነገር ማጥፋት እንችላለን። ምን እንደሆነ ነግራችኋለሁ። በጣም ምርጥና የሚጠቅማችሁን ነገር ነው የምሰራላችሁ። ዛሬ አብረን ወደ ስራው እንሄዳለን። ከኔ ጋር ሁኑ ጋይስ። እንግዲህ ምን እንደ ሶስት ነገር ብቻ ነው የምንጠቀመው እዚህ ጋር ማለት ነው። እዚህ ጋር ንጹህ ጎድጎድ ያለች ማንኛውንም አይነት እቃ መጠቀም ትችላላችሁ። እርጎ ማለት ነው። እርጎ በጣም ቆዳን ከሚያጸዱት ነገሮች አንዱ ነው። በአንደኛ ደረጃ ላይ እንደዚህ ፊታችሁ አመድ ለሚሆንባችሁ እህቶቼ ወዝ ለሌለው ፊት እርጎ በአንደኛ ደረጃ። ኢቭን እርጎ ማታ ማታ ጠጡና ተኙ፣ ለውጡን እናንተ ታዩታላችሁ። እርጎ ማታ ማታ ጠጥታችሁ ስትተኙ አንደኛ ነገር ጥሩ እንቅልፍ ይይዛችኋል። ሁለተኛ ነገር ደግሞ ፊታችሁ በጣም እያማረ ቆዳችሁ ጥርት እያለ ይመጣል። እርጎ ቆዳን ከሚያጠሩት ነገሮች በአንደኛ ደረጃ የሚቀመጥ ነው ማለት ነው። በጣም ብዙ ሚኔራል ያለው ክሬሚ ነገር ውስጡ አለው። ብዙ ጠቃሚ ንጥረ ነገሮችን በውስጡ የያዘ ነገር ስለሆነ እርጎ በጣም ሱፐር ቆዳችንን ጽድት ከሚያደርጉልን ማስክ አንዱ እሱ ነው ማለት ነው። ኦኬ፣ እዚህ ጋር ደግሞ ንጹህ ማር አለኝ ማለት ነው። ንጹህ ማር አለኝ እዚህ ጋር አንድ ማንኪያ ማር እጠቀማለሁ ማለት ነው። አንድ ማንኪያ ማር ይበቃኛል። ለራሴ ነው ዛሬ የምሰራው ማለት ነው። አንድ ማንኪያ ማር እዚህ ጋር እጠቀማለሁ ማለት ነው። የኢትዮጵያ ማር እንደምታውቁት ትንሽ ወፈር ይላል፣ እንደ ውጭ ሀገሮቹ ቀጭን አይደለም ማለት ነው። ንጹህና ኦሪጂናል ማር ከሆነ ማለት ነው በጣም ለቆዳችን ለከለራችን ጥራት በጣም አሪፍ ሱፐር ነው። ሱፐር በቃ ቆዳችንን እንዴት አባቱ እንደሚያሳምርልን ወዛማ ያደርግልናል። አላስፈላጊ የሆነ ፀጉር ፊታችን ላይ እንዳይበቀል ይጠቅመናል ማለት ነው። ኛው ነገር ደግሞ የምጠቀመው እርድ ነው ማለት ነው። እርድ ከማንኛውም አይነት ማስክ ጋር አይታችሁታል፣ በትንሹ እጠቀማለሁ። እርድ በጣም ቆዳ እንዲፈካ ማንኛውም አይነት ቆዳችን ላይ የጠቆረ ነገር ጠቋቁር ነገር ካለ ማንኛውም አላስፈላጊ የሆነ ነገርን ቆዳችን ጥቁር የሆነውን ነገር እንዲፈካና እንዲቀላ ይረዳናል ማለት ነው። ኦኬ፣ ይሄንን ሚክስ አደርገዋለሁ አንድ ላይ ማለት ነው። በጣም ቆንጆ ነው ማለት ነው። ሁሌም ከቤታችሁ ማጣት የሌለባችሁ ነገር ይሄ ነው። ሶስቱ በሚገርም ሁኔታ ፊታችሁን ያጸዳላችኋል፣ ያሳምርላችኋል። ጥቋቁር ነገር እላያችሁ ላይ እንዳይኖር ያደርጋል። የውስጥ ውበትን ያመጣል። የውስጥ ውበት ማለት ለምሳሌ ታጥባችሁ አመድ የሚሆንባችሁ ፊታችሁ ከውስጥ ወዛማ እንድትሆኑ ይጠቅማል ማለት ነው። በጣም ቆንጆ ነው፣ ለቆዳ ጤና ነው ማለት ነው። በእንደዚህ አይነት መልኩ አያችሁት፣ ክሬም ሆኗል ማለት ነው እርጎ። ብዙ ጊዜ እንቅልፍ የማትተኙ እህቶቼ ካላችሁ ማታ ማታ እርጎ አንድ ብርጭቆ ጠጥታችሁ ተኙ።
የት እንዳደራችሁ ራሱ አታውቁም። በጣም ያስተኛል፣ ፊት ያሳምራል፣ ቆዳን ያጠራል። ለብዙ ጥቅም ይጠቅመናል እርጎ ማለት ነው። ኢቭን ለጸጉር ጸጉርን በጣም ያሳድጋል እርጎ ማለት ነው። የእርጎ ማስክ ብትጠቀሙ ጸጉራችሁን በጣም ያሳድጋል፣ ያለሰልሳል፣ ወዛማ ያደርገዋል ማለት ነው። ለጸጉር ራሱ ማለት ነው። ጋይስ እንግዲህ እዩት እንግዲህ ውይ ቅዝቃዜው እንዴት አባቱ ደስ እንደሚል በጣም ቆንጆ ነው ለቆዳ። በስመ አብ እዩት። እኔ እኮ ሻሽ ማሰር አልችልም፣ ችግር አለብኝ። በእንደዚህ አይነት መልኩ አይናችሁ ስር ያበጠ የጠቆረ ካለ በጣም ቆንጆ፣ በጣም ነው የሚቀዘቅዘው። እንዴት ደስ እንደሚል በስመ አብ። በጭራሽ ፊታችሁ እዚህ ጋር ነጫጭባ አይሆንባችሁም። ኦኬ፣ ይሄንን ማስክ ሰርታችሁ ተጠቀሙ። ቆዳችሁ በጣም ጥርት ይላል። በቃ ከለሩ ራሱ የሚያምር ከለር ነው የሚኖራችሁ ማለት ነው። የጸዳ ከለር ነው የሚኖራችሁ። በጣም ያሳምራል፣ በጣም ያቀላል። ወዛማ ፊት እንዲኖራችሁ ይረዳችኋል ማለት ነው። በተለይ ደረቅ ቆዳ ያላችሁ እህቶቼ በጣም ነው የሚጠቅማችሁ ይሄ ነገር። ኦኬ፣ ሰርታችሁ ተጠቀሙ። በትንሹ ስሩት። አንድ ጊዜ ብቻ ነው መጠቀም የምንችለው፣ ማስቀመጥ አንችልም በነገራችን ላይ። ኦኬ፣ አንድ ጊዜ ብቻ ነው፣ ምክንያቱም ትንሽ ከቆየ ወደ ውሃነት ስለሚቀየር ማለት ነው። በደንብ አድርጋችሁ ፊታችሁ ላይ ብቻ ተጠቀሙትና የቀረውን ድፉት። በትንሹ ሰርታችሁ መጠቀም ማለት ነው። ዋው! እኔ እስከ ዛሬ ከተጠቀምኩት ማስክ ይሄ ማስክ በጣም ተመችቶኛል። በተለይ እኔ ፊቴ ድሮ እዚህ ጋር በጣም ታጥቤ በሳሙና ነጫጭባ ነበረ። ታጥቤ መልሼ አመድ ይሆናል ፊቴ ማለት ነው። ይሄንን የእርጎ ማስክ መጠቀም ከጀመርኩ ጊዜ ጀምሮ ፊቴ በጣም ወዛማና ከለሩ ጥርት ያለ ፊት ነው ያለኝ። ምንም አይነት ጥቋቁር ነገር ፊቴ ላይ የለም። ምንም ሜካፕም አልጠቀምም። ኩል ብቻ ነው፣ አልዋሻችሁም፣ ኩል ብቻ ነው መጠቀም። ምንም ነገር ፊቴን አላስነካም። ፊቴ ወዛማ ጥርት ያለ ነው። በቃ የሚያምር ከለር ነው። ምክንያቱም ይሄንን በሳምንት ሁለቴ ምናምን እጠቀማለሁ። እኔ እርጎ እቤት ውስጥ ሲኖረኝ አላልፈውም። ሳልሰራ ፊቴን ሳልቀባ አልፌው አላውቅም። ስለዚህ በጣም ጠቅሞኛል። በቃ ቅዝቃዜው ደግሞ ልነግራችሁ አልችልም። በተለይ እንደዚህ አላርጂክ ያለባችሁ የምግብ አላርጂክ ሽፍ ያለባችሁ እህቶቼ ብዙ ጊዜ ብዙ አይነት ፊት አለ። ሴንሰቲቭ ፊት እና ጠንካራ ቆዳ አለ ማለት ነው። እያንዳንዱ እህቶቻችን ቆዳችሁ በጣም ሴንሰቲቭ ነው። ምግብ ስትሰሩ ፊታችሁ እዚህ ጋር ይቃላል፣ ወደ ማድያት ይቀየራል። በፀሐይ የማይችል ፊት አለ፣ ያሳክካችኋል፣ ይጠቁራል፣ ይቀላል። እንደዚህ አይነት ፊት ይሄ ነው የሚገባው። ኦኬ፣ ይሄንን ማስክ ሰርታችሁ ተጠቀሙለት። ምንም አይነት አላርጂክ አይዛችሁም ማለት ነው፣ ዳግም ማለት ነው። ስለዚህ በጣም ቆንጆ ነው፣ ሰርታችሁ ተጠቀሙ። 15 ደቂቃ ብቻ ፊቴ ላይ ያቆየውና በውሃ ብቻ እታጠበዋለሁ ማለት ነው። በንጹህ ቆዳ ላይ ነው መቀባት ያለባችሁ፣ በቆሸሸ ላይ አትቀቡ። ፊታችሁን ሙልጭ አድርጋችሁ ታጥባችሁ፣ እርጎ ስለሆነ ንጹህ ነገር ስለሆነ ንጹህ ፊት ላይ ተጠቀሙት ማለት ነው። ከዛ የሚፈለገውን ሚኒራል ቫይታሚን እንዳለ ይስበዋል፣ ቆዳችንን ይከፋፍተዋል። በነገራችን ላይ ክፍትፍት ያደርገውና ይወስደዋል ማለት ነው። ፊታችሁን አንዳንዴ እንደማሳከክ ሊል ይችላል። መጀመሪያ ጊዜ ስትጠቀሙ ሊያሳክካችሁ እንደዚህ ሊቆጠቆጣችሁ ይችላል። ምንም ነገር እንዳትፈሩ፣ ይሄ ስራውን እየሰራ ስለሆነ እንጂ ምንም አይነት ጉዳት አያመጣም ማለት ነው። ቆዳችሁ አብዞርብ እያደረገ ስለሆነ ሊያሳክካችሁ ይችላል። ሌላ ምንም የሚያስፈራ ነገር የለም። ኦኬ፣ አሳከከን ምናምን እንዳትሉ ስለማውቀው ማለት ነው። ከዛ በኋላ እየተላመደ ሲመጣ ከለራችሁ በጣም እያማረ ነው የሚመጣው። ፊታችሁ ጽድት ያለ ምንም አይነት ጥቋቁር ነገር አይኖርበትም። ፒዮር ቆዳ ነው የሚኖራችሁ ማለት ነው። ከቻላችሁ እርጎ ማታ ማታ ጠጥታችሁ ተኙ፣ ካገኛችሁ ማለት ነው። በተለይ ኢትዮጵያ ብትኖሩ ታገኛላችሁ። ውጭም ያላችሁ ሞልቷል፣ ገዝታችሁ መጠጣት ትችላላችሁ። እርጎ የሚጠጡ ሴቶች ፊታቸውን ተመልከቱ። ፀሐይ ነው፣ እንደ ፀሐይ ነው የሚያበራው። የተላጠ ብርቱካን ነው የሚመስለው። በጣም ጥርት ያለ ማለት ነው። የውስጥ ውበትን ነው የሚሰጠው። ስለዚህ ሰርታችሁ ተጠቀሙ። ከ15 ደቂቃ በኋላ ተመልሼ እመጣለሁ። 20 ደቂቃ 15 ደቂቃ ነበር የተባለው፣ 20 ደቂቃ ቆይቻለሁ። እዩት።
እንዴት ቆዳዬን እንዳጠራው ላሳያችሁ ፈልጌ ነው ከመታጠቤ በፊት ማለት ነው። እዩት፣ በጣም ነው የሚያጸዳው። በቃ በጣም ያሳምራል ከምነግራችሁ በላይ ማለት ነው። አይደርቅም፣ በነገራችን ላይ ወተት ስለሆነ ቅባትነት ስላለው ያው አይደርቅም። በተለይ እዚህ ጋር አመዳም የሚሆኑ ሰዎች አሉ። እኔም ከነሱ መሀል አንዷ ነበርኩኝ። ተገላግየዋለሁ። አያችሁት? ይሁ ልዩነቱን ማለት ነው። አያችሁ? እዚህ ጋር ያለው ፊቴንና አንገቴን ራሱ ከለሬ ይሄ ነው፣ ግን እዚህ ጋር እንዴት ጥርት እንዳደረገው እዩት። በጣም ያሳምራል። በውሃ ለቅለቅ ብዬ እመጣለሁ። አብረና ያለን ማለት ነው። ጋይስ ታጥቤ ያለው እዩት። ወዙ በስመ አብ በጣም ነው ደስ የሚለው። ብልጭልጭ ነገር ፊቴ ላይ ኦኬ። አያችሁት? በጣም ጽድት ነው። ይሄንን ራሱ ግንባሬን ብቻ እዩት፣ ሌላው ይቀር። እንዴት አባቱ በመስመር ጽድት እንዳደረገው እዩት። ሱፐር በጣም ቆዳችሁን ጥርት ነው የሚያደርግላችሁ። ወዛማ በዚህ ላይ እግዚአብሔርን ልስልስ፣ በቃ የህፃን ልጅ ቆዳ ማለት ነው። ፍረሽ ነው የሚያደርገው ፊታችሁ ማለት ነው። በጣም ቆንጆ ነው ያላችሁ። እዩት፣ ተመሳሳይ ቆዳ ያደርግላችኋል። በቃ እየደጋገማችሁ ከቻላችሁ በቃ እርጎ እቤት ውስጥ ባገኛችሁ ቁጥር ሰርታችሁ ተጠቀሙ። እናንተ በሳምንትም ማይጠፋ መቼም በ15 ቀን ማይጠፋ የሚጠፋ ተጠቀሙ። ይኸውት ፊታችሁን በዚህ መልኩ መንከባከብ ትችላላችሁ። ማንኛውም አይነት ሰንሲቲቭ የሆነ ነገር ቆዳችሁን አይጎዳችሁም። በጣም ጠንካራ ቆዳ እንዲኖራችሁ ነው የሚረዳችሁ። ምንም አይነት እንከን አይጎዳውም። ፀሐይ አይጎዳውም። ለምሳሌ ቶሎ ለማድያት አይጠቃም። ለብዙ ነገሮች አላርጂክ ነገር አይጎዳውም። ስለዚህ በጣም ፕሮቴክት ያደርግላችኋል። እንግዲህ ይሄን ይመስላል የዛሬ ቪዲዮ። ከወደዳችሁት ላይክ አርጉ፣ ለብዙ ሰው እንዲደርስ ማለት ነው። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅሩን ያብዛልን። ነገ ደግሞ በአዲስ ቪዲዮ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ አድርጉ፣ ላይክ አርጉ፣ ለሁሉም እንዲደርስ ማለት ነው። አመሰግናለሁ። ባይ